بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، يتكبرات شو عندما جهزت شيء من العالم التقني. السلام عليكم ورحمة الله وبركاته. تنش عطري على ملك تالين وهون يسمهوت بعندو عندو يسمهوت مالتنو أمارا كتت ብሎ የአማራ ክልል ኃላፊ ማን ነው የሚባል ስሙ አይታይዝልኝ ተናግረዋል። እስከ ስሙ ትንሽ በጠላት ላይ የሚወሰደውን እርምጃ ቀጣይነት ባለው መንገድ መቀጠል እጅግ በጣም ወሳኝ ነው ማለት ነው። እንደ አማራ ክልል ህዝብ ግን ይሄ ጦርነት የአማራን ህዝብ ህልውና የምንታደግበት ጦርነት ነው። የአማራን ህዝብ ህልውና ማጥፋት አልሞ አቅዶ እየሰራ ያለ ኃይል ስለሆነ ከዚህ አንጻር የበኩላችንን ድርሻ መወጣት ብቻ አለብን። ከሌሎች የኢትዮጵያ ብሔር ብሔረሰቦች እኩል ድርሻ ያለን ቢሆንም ይህ ጦርነት የህልውና ጦርነት ስለሆነ ይህን የህልውና ጦርነት በተሳካ ሁኔታ ለመጨረስ የአማራ ህዝብ ከፍተኛ ኃላፊነት አለበት። ስለሆነም የክልሉ መንግስት በአሁኑ ሰዓት ጥሪ እያስተላለፈ ነው። ምንድነው ማድረግ ያለብን? ከዚህ አንጻር ይህን የህልውና አደጋ የሆነ ጠላት ኃይል እስኪደመሰስ ምንድን ነው ማድረግ ያለብን ብሎ ማሰብ መነጋገር ይጠይቃል ማለት ነው። ስለሆነም ለመላው የክልላችን ጥሪ እያስተላለፍኩ ነው። በክልሉ ውስጥ የሚገኝ ማናቸውም የመንግስት የጦር መሳሪያ የታጠቀ ኃይል በክልላችን የሚገኝ የመንግስትን የጦር መሳሪያ የታጠቀ ሚሊሻ ያልሆነ በሙሉ በክልላችን ውስጥ የሚገኝ የግል ጦር መሳሪያ የታጠቀ በሙሉ በክልላችን ውስጥ በሁሉም ቀበሌዎች የሚገኝ አካላዊ ሁኔታው ለግዳጅ ብቁ የሆነ ለጦርነት ብቁ የሆነ ወጣት በሙሉ ከነገ ጀምሮ በሁሉም የወረዳ ማዕከል እንዲከት ይህ የክተት ጥሪ ተላልፏል። ይህን የክተት ጥሪ አዳምጦ ሁሉም ሰው ለጸረ ወያኔ ትግል ራሱን ዝግጁ ማድረግ መቻል አለበት። ስለሆነም ወደ ወረዳ ማዕከል ይገባል። የግዳጅ ቀጠና ይነገረዋል። የግዳጅ ግንባሩ ይነገረዋል። ወያኔ የሚከተለውን ስትራቴጂ ተጠቅመን እኛም ወያኔን እንፋለመዋለን ማለት ነው። በቃ ይበቃ ነው። በቂ እናንተ መስማት ትችላላችሁ። የአማራ ችግርማ አሁን አይደለም እኮ ለትግራይ ህዝብና ለወያኔ መጥፋት ያሰባችሁ 27 ዓመት ስታስቡ ስትራቴጂ ስታወጡ ምናምን በትግሉ ወይ ደግሞ በጦርነት የገባችሁ አሁን አይደለም። ለነገሩ ግን ይህ የደብረ ጽዮን አነጋገር ኮፒ እንዳደረገ ነው የሚመስለው። ክተት አባባሉ ማለት ነው። የሚያሳዝነው የእነሱ ወጣት እያለቁ እያዩ እንደገና ደግሞ ክተት ብሎ ለቀሪ ወጣቱ ለማስጨረሽ የሞከሩ ያሉት ይሄ በኃላፊም ደረጃ እንደዚህ ያለ አንድ አክቲቪስት ደግሞ ወያኔዎች ያሸነፉ ያሉት ሐሸሽ ስለሚጠቀሙ ነው እና የኛ ወታደሮች ደግሞ ሐሸሽ መጠቀም አለባቸው ብላ ስትናገር ሰምቼ በጣም ነው የገረመኝ። ምን አይነት አስተሳሰብ እንዳላችሁ አላቅም። ቢሆንም ግን እናንተ የምትታገሉ ለመጥፎ ነገር ነው። እናንተ የምትታገሉ ለሀቅ ስላልሆነ ማሸነፍ አትችሉ፣ በፍጹም አትችሉ። ወላ ብትሰባሰቡ ወላ ምን ብታረጉ ሀቅ ያሸንፋል መጨረሻ ላይ። እናንተ ግን ሁሌ ወረራ ነው፣ ሁሌ ሌላ ሰው በታች ማድረግ፣ እናንተ ብቻ በላይ ለመሆን ከመጀመሪያ ስትጀምሩ በቃ ችግራችሁ እንደሱ ነው። እና አሁን በጣም የተንጫጫችሁ ያላችሁ የሚታወቀው ራሱ ለእኔ የሚደውሉልኝ ሰዎች አማርኛ ተናጋሪ ማለት ናቸው። በቃ ተናደው አንቺ ሙስሊም አልሆንሽ እንደዚህ እንደ ምናምን ምናምን ብሎ ሲንጫጩ የሰማኋቸው ነው። ሀቅ መናገር ምን ያማቸዋል? እና የወያኔ ስትራቴጂ ማድረግ ወያኔ ስትራቴጂ ብታደርግ እኮ ስትራቴጂ የሚያደርገው ሰው እኮ ስትራቴጂ አድርገህ የሚፈጽምልህ ሰው ደግሞ ያስፈልግሃል። አንተ ስትራቴጂ ብታወጣ እኮ የሚፈጽምልህ የወያኔዎች የሚያደርጉት ያለው ሰው አታገኝም። ምክንያቱም አንድ አይነት ስነ ልቦና የላቸውም። ለአንድ ዓላማ አይደለም የሄዱ ያሉት እነዚህ የወያኔ የቲዲኤፍ የሚታገሉ ያሉት ለሀቃቸው፣ ለምድራቸው፣ ለህዝባቸው፣ ለእናቶቻቸው፣ ለእህታቸው የተበደሉ ያለ ህዝብ ለዛ ስለሆነ
ኦፍ ኮርስ ያሸንፋሉ። ለምን አያሸንፉም? ሁሉ ምክንያት አላቸው ለመሸነፍ። እናቶች ጸሎት ሲያርጉላቸው፣ ሁሉ ህዝብ ጸሎት ሲያርጉላቸው፣ ዱዓ ሲያርጉላቸው ያሸንፋሉ። እናንተ ግን ለመጥፎ ለዘር ማጥፋት የተነሳችሁ በምን ኃይል ነው የምታሸንፉት? ማሸነፍ ብትችሉማ የእናንተ መሪ እኮ 72 ሰዓት ይጨርሽልኛል ብለዋል። 72 ሰዓት አልቻለም። 3 ሳምንት ይጨርሻለሁ ብለዋል፣ አልጨረሰም። እንደገና 6 ወር ስጡኝ ባለ፣ እንደገና ምን አለ ምን አለ። አሁን የት እንደምትገቡ ጠፋችሁ። አገሪቱ ወደ ገደል እንደገባች ኢትዮጵያ የምትባል ሀገር በራሳችሁ ክፋት ሱብሃንአላህ። አላህ እኮ የሌላ ሰው ስትቆፍሩ፣ የሌላ ሰው ቀብር ስትቆፍሩ በራሳችሁ የገባችሁ ቀብር ነው እንጂ ማንም ፐርፌክት አይደለም። በደል ቢኖርም በኢህአዴግም ይሁን በህወሓትም ይሁን ወሬ ገባችሁ ስሙ እንግዲህ ብሎክ አላረጋችሁ፣ እንዲሁም የበለጠ ተናዳችሁ ሂዱ የሚያስፈልግ ከሆነ። ቴሌፎን አሁን አልቀበልም፣ ምክንያቱ ልወጣ ነው እንጂ እስከ ማታ መቆየት ስለማልችል ልናገር ብዬ ነው እንጂ ልሄድ ነው። ስለዚህ በአረብኛ የምትናገሩ አማራ ይሁን ኤርትራኖች፣ የተለያየ ግሩፕ ገብታችሁ በትዊተር የምትጽፉ አወቅን ማን እንደሆናችሁ። ትግራዋይ እንደ ትግራዋይ መስላችሁ በአረብኛ የምትጽፉ እንደ ትግራዋይ ወያነ ስትሰድቡ ስትውሉ እና እኛ እንዳልሆን አውቀናል። በደንብ ነው ትግራዋይ በሙሉ እንዳለ ያውቃል በእኛ ስም እንደምትነግዱ እንዳላችሁ እንደማንም ማለት ነው። ስፔሻሊ ደግሞ እነዚህ አረብኛ የሚችሉ አማራ ይሁኑ ወላ ኦሮሞ ይሁኑ አላቅም። ኦኬ፣ በደንብ ገብቼ ልጅ እየጠበቀኝ ነው፣ መሄድ አለብኝ። እኛ መስላችሁ በአረብኛ የምትጠቀሙ አውቀናል። በደንብ ፕሮግራም አድርግለታለሁ። ማለት የምፈልገው ግን እኛ ልታሸንፉን አትችሉም፣ ምክንያቱም እኛ ባለ ሀቅ ነን። እናንተ የባጥል የውሸት የበደል የዙልም ሰዎች ስለሆናችሁ መሸነፍ አትችሉም። እንዲሁም የበለጠ ምን ነበረ ብታረጉ፣ አሁን በአሁኑ ሰዓት እንደራደር እንነጋገር። እንዲሁም እኛ መደራደርም አንፈልግም፣ አያስፈልገንም። ግን ጦርነቱ አቁማችሁ ወደ መፍትሄ ብትመጡ ጥሩ ነበረ እንጂ ድርድርማ መጀመሪያ ተለመናችሁ እኮ አንፈልግም አላችሁ። ስለዚህ በአሁኑ ሰዓት ከእናንተ መደራደር ማለት ዝም ብሎ ነው። እኛ የምንፈልገው የራሳችን ማድረግ አለብን። አመሰግናለሁ። እስከምመለስ እቺ መያዝ አልቻልኩም። ገረመኝ የእሱ አነጋገር። እንደ ወያነ ስትራቴጂ አለ። በምን አቅማችሁ ነው እንደ ወያነ የምታረጉት? አትችሉ። ዝም ብለህ ሰው ማስጨረስ ከሆነ አስጨርሱ፣ የራሳችሁ ጉዳይ ነው። ትግራይ የሚገባ ብሎ እንትን ነው የሚሆነው፣ አመድ ነው የሚሆነው በቃ ተብሏቸዋል ከመጀመሪያ። ስለዚህ አሁንም ምስኪን ወጣት ለምንድን ነው ወደዛ ጦርነት የምትልኩት? አቁሙት፣ እናቶች አቁሙት። እናንተ ጥሩ ሰዎች ቢኖሩ እንደዚህ አያደርግም። ለአማራ የአማራ ጥፋት የአማራ ሕዝብ ይጠፋል ብሎ እናንተ ነው ሰው ማጥፋት የምትፈልጉ እንጂ ሌላ ሰው ለእናንተ ማን እንዲያውም በትግራዋይ ነው ክልል የተሰጣችሁ፣ በትግራዋይ ነው መብት የተሰጣችሁ አማራ። እናንተ ግን በቃ የድሮ የአጼዎች አጼ ቴዎድሮስ አጼ ምኒልክ አጼ ምናምን እያላችሁ ሰው ልትጨፈልቁት ብቻ የምትፈልጉት፣ አንጨፈልቅ፣ እኛማ አንቀበለውን። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸር በሉት።